በቃሉ የሚያፈዙት ባለስልጣናት ስለነበሩ አሁን እኛን መተው እንደሚናገሩን ሰዎች ነው ባንድ ያስጨበጨቡልን ምናል ባንድ ያመሰግኑ ምናል የሚሉ ሰዎች አሉ። ኃጢአተኛ ሰው በገዛ ኃጢአቱ ገለድ ይታሰራል ተብሎ ተነግሯል። አሁን አንድ ባለስልጣን ቢመጣ እዚህ መካከል እንዴት ከሰው ጋር ማራሉ ይላል። እዚህ ደግሞ የተለመደ ድንገት እንኳን ካለ መኪና ውስጥ ተቀምጦ ወይ መስታወት ዝቅ አድርጎ ነው ትምህርት የሚማረው። እንዴት ከዚህ ወንበር ላይ እንዴት ከሰው ጋር ቀመጣለ የሚል ብዙ ሰው አለ። መምህር ነው ባለስልጣን ነው ደግሞም ባለሀብት ሊቅ ነው እውቀት ያለው ሰው ስልጣኑ ከጌታ የሚያርቀው አልነበረም። ሀብቱ ከጌታ የሚያርቀው አልነበረም። እውቀቱ ከጌታ የሚያርቀው አልነበረም። ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አባት ሆይ ስለምን ተውከኝ። እግዚአብሔር ለጦርነት ወደዚህ ዓለም የዘመተባት ተጭኖባት የመጣው ፈረሱ እመቤታችን ድንግል ማርያም እንደ ጦር አንደበት ደግሞ በመስቀል ወግቶ ክርስቲያን መምህራን መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በዚህ የተቀደሰ ስፍራ የተሰበሰባችሁ አባቶች እናቶች ወንድሞች እህቶች እንዲሁም ሕፃናት ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን ልመናችንን ሰምቶ የልቦናችንን መሻት ከኃጢአት በቀር የሚፈጽምልን አምላካችን እግዚአብሔር የበደል የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ስለጠበቀን በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። ይህ ጉባኤ ኒቆዲሞስ ተጀምሮ ከአስር ዓመት በላይ ብዙዎችን ሲያስተምር የቆየ ጉባኤያችን ነው። ይሄ ደግሞ ለየት የሚለው በኒቆዲሞስ ሳምንት ጉባኤ ኒቆዲሞስ መከናወኑ ጭምር ነው። የምስረታውን በዓል ምክንያት በማድረግ እንግዲህ የጉባኤ ኒቆዲሞስን በምሽት የሚማሩ ቃሉን የሚሰሙ ምዕመናንን አንድነት ደግሞ በሰርክ ጉባኤው በአውደ ምሕረቱ እንድንማር ተደርጓል። በቤተ ክርስቲያናችን ስርዓት ከስምንቱ ሳምንታት ለፍጻሜው አንድ የቀረው ሰባተኛው ሳምንት በቅዱስ ያሬድ የጾመ ድጓ የምስጋና ክፍል ላይ ኒቆዲሞስ ተብሎ የሚጠራው ሳምንት ይህ ነው። ለሆሳና ሳምንት የለውም። ሳምንት ስለሌለው ሊቃውንቱ አንድነት ቀለሙን ከጾመ ድጓው የሰላም ክፍል ላይ ከዛሬው አንስቶ በተለይ ትናንት ሰምታችኋል፣ ዛሬ ቅዳሴውም የሆሳና ቅዳሴ ሲቀደስ ነገም እንዲሁ ነው። ዛሬን ነገን ከነጎዲያንና እስከ ሰንበት ያለው ደግሞ ተጽዕኖ እየተባለ አንድነት የሆሳና መዳረሻም ነው። እስኪ ሁለቱን የሚመለከት ሐሳብ ኒቆዲሞስንም ሆሳናንም የሚመለከተውን ሐሳብ መሀል ላይ ተቀምጠን እንድንሰማ መነሻ የሚሆነን ኃይለ ቃል ነቢየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 28 ቁጥር 22 ላይ የተናገረውን ቃል መነሻ እናደርጋለን። እስራት እንዳይጸናባችሁ አታፊዞ የሚለውን የትምህርታችን መነሻ እናደርጋለን። ከዚህ ጉባኤ ስንወጣ የተማርነው ትምህርት የሰማነው ቃል ከልባችን ሰሌዳ ከሊናችን ጓዳ እንዳይወጣ ቃሉን ሰምተን እንድናስተውል ባስተዋልነው ቃል ለመኖር እግዚአብሔር ጉልበት እንዲሆነ እንደጅ እየጠናን የትምህርቱን ርዕስ ከኔ በማስከተል ድምፃችሁን ዘለግ አድርጉና ተናገሩ።
እስራት እንዳይጸናባችሁ አታፊዙ በሉስኪ ድገም እስኪ እስራት እንዳይጸናባችሁ አታፊዙ ምን አላችሁ መልካም ጸልዩ ወሰአሉ ለነሂ ከመያረሁ እግዚአብሔር አናቀጸ ቃል ወጸልዩ ሊተ ብዙሃ ከመ እክሰቶ ዘክርስቶስ ምስጢራ በከመ ይደለወኒ እንግር ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የቅዱስ ቃል ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀትን ከጥበብ ምስጢርን ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን እውቀት የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ኃጢአት አምሳል ምን አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪ ተመርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙዓዘ ፍስሐ የደስታችን መፍሰሻ በጨለማና በሞት ጥላ መካከል ለነበር ነው ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረው እውነተኛ ፀሐይ በማይጸኗ ተሸክማ ወደ ዓለም የወለደች ሙጻ ፀሐይ የፀሐይ መውጫ ምስራቅ እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ህይወት ከመቃብርም በኋላ ትንሣኤ የተገኘባት መሰረተ ህይወት እመትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቱ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ ደግፎ በመስቀሉ አጥርነት ሁላችንን ጠብቆ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። ታላቁ ነቢይ ልዑለ ቃል ደረቅ አዲስ የተባለ ኢሳይያስ በትንቢቱ ክፍል ላይ እንዳትታሰሩ ሳይሆን እስራት ታስራችኋል፣ ነገር ግን እስራቱ እንዳይጸናባችሁ ደግሞ እንዳታፌዙ ብሎ ቃሉን አስተምሯል። ይህንን መነሻ እናደርጋለን። እንዳትታሰሩ ሳይሆን በዘመነ ብሉይ የነበሩትን ህዝቦች በሙሉ ታስራችኋል፣ ነገር ግን ደግሞ እስራቱ እንዳይበረታባችሁ እስራቱ እንዳይጸናባችሁ ፌዝን ተዉ የሚል መልእክት ነው የተናገረው። 5500 ዘመን የእግዚአብሔር አምሳልና አራ የነበረው ትውልድ በሙሉ የታሰረ ነው። ዳው ቤተክርስቲያናችን ከመጋቢት 29 አንስቶ እስከ ሚያዝያ 4 ድረስ የፍጥረትን መፈጠር ሳምንት ነው የምታስበው። ይሄ ማለት መጋቢት 29 ፍጥረት መፈጠር የተጀመረበት ጥንተ ፍጥረት ቀን ነው። ያ ቀን የመጀመሪያ ቀን ነው። ፍጥረቱ የሚያበቃው ሚያዝያ 4 ቀን ነው። ሚያዝያ 4 እግዚአብሔር አምላክ ሰውን በዘዚአሁ አርአያ አምሳል በራሱ አርአያና አምሳል እንደፈጠረው የምታስብበት ነው። ያ ብቻ ደግሞ እንዳይመስላችሁ ዛሬ ደግሞ አዳምና ሴቲቱ በተፈጠሩበት ዕለት ዓርብ ዳግም ዕለት ዓርብ ማረፋቸው የሚነገርበት ነው። ዛሬ አዳምና ሔዋንን ቤተክርስቲያን ሚያዝያ 6 ቀን ትዘክራቸዋለች ከታላቋ ባይታዊት ማርያም ግብጻዊት ጋራ። ዛሬ በዓመታዊ መታሰቢያ አዳም ወሔዋን ይታሰባሉ። ከነዚህ ረድኤት በረከታቸውን ያሳትፈን። እነዚህ የቀደሙት የሰው ልጅ መነሻ ግንድ የሆኑት አዳምና ሴቲቱ በገነት ከሚኖሩበት ተርላ ህይወታቸው ተነጥለው ወደዚህ ምድር የተባረሩት የቀደመውን ህግ በመሻራቸው ነው። የቀደመው ህግ የጾም ህግ ነው። አትብላ የተባለውን የሞት እንጨት ፍሬውን ቆርጦ አዳም ሲበላ ጠላት እንደመከረው አምላክ ትሆናለህ ነበር የተባለው። አዳም እንኳን አምላክ ሊሆን ሰው መሆን እንኳን አቃተው። ሰብአዊ ክብሩን መላካዊ ጠባይ የነበረውን መገለጫውን ገፍቶ ከእንስሳዊ ባህሪ ተወዳጅቶ እግዚአብሔር ያህል ጌታውን ገነት ያርስት ቦታውን ልጅነት ያህል ጸጋ ስጦታውን ትቶ ነው ወደ ምድር የወደቀው። ከዚያ ጊዜ አንስቶ ሰው ድሃ እስረኛ ሆኖ ተገለጠ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ላይ ይህን መስክሯል። መዝሙረ ዳዊት መዝሙር 48 ቁጥር 20 ላይ ሰብእ ዘክቡር ውእቱ እያእመረ ይላል። ሰው ክቡር ሆኖ ነበር የተፈጠረው ግን አላወቀም።
ወኮነ ከመ እንሰሳ ዘአልቦ ልብ ወተመሰሎሙ ልብ እንደሌላቸው እንደ እንሰሳት ሆነ እንሰሳትን መሰለ ይላል የቤተ ክርስቲያናችን መምህር የተዋህዶ ማይቶት ብለን የምንጠራው ሊቁ ቅዱስ አትናቴዎስ ሐዋርያዊ በቅዳሴ አትናቴዎስ ላይ ይሄንን የቅዱስ ዳዊትን ቃል ሲፈታ እንዲህ አለ ሰብሰ እንዘ ክብር ውእቱ ማለት ሰው ክብር ነው ማለት ሰብሰ እንዘ ንጉስ ውእቱ ማለት ነው የሰው ክብሩ ንግስናው ነው እስኪ የሰው ክብሩ ነው ንግስናው ስለዚህ ሰው ጥንት ሲፈጠር ንጉስ ነው ማለት ንጉስ ነው ከፈጣሪ በታች በፍጡር አለ ሁሉ የተሾመ የከበረ ንጉስ ነበር አለና ሰብሰ እንዘ ንጉስ ውእቱ ኢያእመረ አእሰረ ርእሶ በፈቃዱ ወኮነ ገብረ ወመለክዎ ለኢኮነ አጋዕዝተ ንጉስ ሆኖ የተፈጠረው ይሄ ሰው ልጅ ግን በፈቃዱ ራሱን አሰረ ራሱን ምን አላልኳችሁ አሰረ እስረኛ ሆነ ማለት ወመለክዎ ለኢኮነ አጋዕዝተ ገዢዎች ያልሆኑትን እርኩሳን መናፍስት እኩያታ ጋንንት እየሰለጠኑ ፍቅረ ጣዖት በልቡ እየቀረጹ የቆመ ዛፍ የሚቆርጥ የተኛ ግንድ የሚፈልጥ ድንጋይ የሚጠር እንጨት የሚያለዝብ ሆነ ጣዖት የሚያመልክ ሆነ የሰው ልጅ የከበረው ንጉስ የነበረው ይላል የሰው ልጅ ባሪያ ሆነ ራሱን አሰረ ስለዚህ 5500 ዘመን ሰው ሁሉ የታሰረ ነበር ምን መታሰር ብቻ ባለጠጋም ነበር ይላል ቅዱስ አትናቴዎስ ሰብሰን ዘባኢር ውእቱ ኢያእመረ ባለጠጋ ሆኖ ነበር የተፈጠረው ግን አላወቀም አንደ ርእሶ በፈቃዱ ራሱን በፈቃዱ ድሃ አደረገ አርሃበ ከርሶ ወአጽማ ነፍሶ ስጋውን አስራበ ነፍሱንም አስጠማ በስጋው ተራበ በነፍሱ የተጠማ ሆነ ታውቃላችሁ ነፍስ እንደሚጠማ ምክንያቱም ጥንት ሰው ሲፈጠር በነፍሱ እየጠጣ በነፍሱም እየበላ መላእክትን እየመሰረ ነበር የሚኖረው በዚህ በመጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ እስመ ኢፈጠረ እግዚአብሔር ሰብ ለዘ ከመዝ አላ ከመላእክት እግዚአብሔር ይንበሩ እግዚአብሔር ጥንቱን ሰውን እንዲል አለ ስራ አልፈጠረውም ነበር ምድራዊ ለሆን እንስሳዊ ስራ አልፈጠረው ነገር ግን እንደ መላእክት ንጹህና ጻድቅ ሆኖ ይኖር ዘንድ ነው እንጂ ይላል ሄኖክ እንኳን እንደ መላእክት ንጹህ እንደ መላእክት ጻድቅ የመላእክትን ኑሮ የኖረ እንዲከብር የተፈጠረው የሰው ልጅ ከተፈጠረበት ክብሩ ግን ወረደ እንስሳት የሚኖሩትን ኑሮ መኖር በምድር መካከል ጀመረ ድሃ ሆነ መላእክት እየበሉ መላእክት እየጠጡ የሚኖሩትን ሰማያዊ ኑሮ መኖር አቃተው አርሃበ ከርሶ ወአጽማ ነፍሶ ስጋውን አስራበ ነፍሱን አስጠማ መላእክት ቅዳሴ ይበላሉ እግዚአብሔርን ማመስገን ምግባቸው ነው እግዚአብሔርን መውደድ መጠጣቸው ነው ከዚህ ሁሉ የሰው ልጅ ራቀ ቅዱስ አትናቴዎስ ይሄንን መሰከረ አርሃበ ከርሶ ወአጽማ ነፍሶ ሰው ስጋውን አስራበ ነፍሱንም ደግሞ ሲያስጠማ ኖረ ይላል ከዚህ ውስጥ እኛ ለንሻው የፈለግነውና ለዚህ ኃይለ ቃል የወሰድነው ከቅዱስ አትናቴዎስ እንዘ ንጉሥ ውእቱ ንጉሥ የነበረ ገዢ የነበረ ነገር ግን ወኮነ ገብረ ባሪያ ሆነ አእሰረ ርእሶ በፈቃዱ ይላል ራሱን በፈቃዱ አሰረ ሰው የታሰረ ሆነ ምን ያለ ሆነ አልኳችሁ የታሰረ ስለዚህ 5500 ዘመን ሰው ታሰረ በቁሙ እያለ እስረኛ ነው በስጋውም እስረኛ ነው በነፍሱም እስረኛ ነው ሶስት አይነት እስራት ነበረበት የመጀመሪያው የልብ ንጽህና ማጣት የሊና እስረኛ አድርጎታል ዛሬ የሊና እስረኞች ይባላሉ መሰለኝ አይደል በአለሙ ይነገራል እንደዚህ ሲባል ሁለተኛ ስጋው እስረኛ ነው በስጋው የመቃብር ግዞት ግዞት ማለት እስር ቤት ወይኒ ማለት ነው ስጋው ወደ መቃብር የሚወርድ ሆነ ነፍሱ ወደ ሲኦል ርገት ነበረባት ወደ ሲኦል ደግሞ ተወርዳለች ስለዚህ በቁሙ የልብ ንጽህና ማጣት የሊና እስረት በስጋው ወደ መቃብር መውረድ መቃብር እንደ ወይኒ በነፍሱ ወደ ሲኦል መራድ ነበረበት የሲኦል እስረኛ ሰው በእስራት ላይ እስራት የተጨመረበት በመታሰሩ የሞት ሞት የተፈረደበት ሆነ ለዚህ ለወደቃል ኢሳይያስ ተነስተው ታስራቸዋል ነገር ግን አለ እስራቱ እንዲቀልላችሁ ከፌዝ ራቁ እስራት እንዳይጸናባችሁ እንዳታፌዙ የሚል ቃል አስተምሯል ክርስቶስ አምላካችን ወደዚህ ዓለም የመጣው ለዚህ ዓላማ ነው ለዚህ ዓላማ የክርስቶስን መምጣት በነገረ ድነት ትምህርት ውስጥ ሁለት አበይት ዓላማዎች አሉት አንደኛ ለቤዛነት ነው ለድነት ሁለተኛ ለአርአያነት ነው ለምሳሌ ምሳሌ ሊሆነን አርአያ ሊሆነን መጥቷል አርአያ ምሳሌ ሆኖ የፈጸመውን እያዩ ለቶ ሰባት ክብር ምስጋና ይግባ እንደ ሩቅ በሲ እንደ ተራ ሰው አምላክነት እንደ ተራቆተ አድርገው የሚያስቡ ሰዎች አሉ ፍለጋውን ጥሎ ለሌ እኔ በልቤ ዋትውትም ነኝ ከኔ ተማሩ ሊል የመጣው ክርስቶስ ሁለተኛው ስራው ግን ማስተማርና አራያነት ወን ብቻ ሳይሆን ቤዛነትና ድህነት ነው ቤዛነቱና ድህነቱ ለቀደመው የሚፈጸም ካሳ ማለት ነው እኛ የታሰርነው ሊያስፈታን ክርስቶስ ታሰረ ስለዚህ ሲመጣ የታሰረውን ትውልድ አስፈታ እንዴት አስፈታ ራሱ ታስሮ ሁለተኛ
አሳሪያችንን ደግሞ ሊያስረው ጭምር ተመልከቱ እኛ የተፈታነው ከታሰርንበት እሱ ታስሮ ብቻ አይደለም አሳሪያችንን ጭምር ታስሮ ክርስቶስ የታሰረው የታሰሩትን ነፃ ለማውጣትና አሳሪውን ለማሰር ሊቃውንት ታስረን በእንቲአን እና የሰራ ኃጢአት ከመፍታነ ክርስቶስ ስለኛ የታሰረው እኛ ከኃጢአት ማሰሪያ ሊፈታን ነው ቀድሞ የሚመጣበትን ዓላማ ነቢያቱ ትንቢት ሲናገሩ እንዲያሉ የታሰሩትን ለማስፈታት ይመጣል ሰንሰለታችን ሊበጥስ ይመጣል ገመዳችንን ሊፈታልን ይመጣል እያሉ በተስፋ ደጅ ጠንተውታል ከነቢያት መካከል አንዱ ታላቁ ነቢይ ኤርምያስ እንዲላ ትንቢት ኤርምያስ ምዕራፍ 30 ቁጥር 8 ላይ የሰራዊት ጌታ እግዚአብሔር እንዲላ ቀንበሩን ካንገት ላይ እሰብራለሁ ሰንሰለቱን እበጥሳለሁ ከእንግዲህ ወዲህ ለሌላ አትገዛም ይላል አንዱ መግዛቱን ለማሳየት በሰንሰለት ያስራል በገመድ ያስራል ሰንሰለቱን ከላይ ላይ እሰብራለሁ እስራቱንም ካንተ ላይ እበጥሳለሁ ከእንግዲህ ወዲህ እኔ እንጂ ሌላ ባሪ አትባልም ብሎ አምላካችን እግዚአብሔር ተናገረ ይላል ይሄ እንዲፈጸም ነቢያቱ ትንቢት ተናግረዋል እግዚአብሔር የሚመጣል እዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ይመልሳል መዝሙረ ዳዊት መዝሙር 145 ቁጥር 7 ላይ እግዚአብሔር የታሰሩትን ይፈታል የወደቁትንም ደግሞ ያነሳል ይላል የወደቀነውን በቸርነቱ የታሰርነውንም በምሕረቱ እንዲያስፈታን እንዲፈታንና እንዲያነሳን አምላካችን ቅዱስ ፈቃዱ ይሆንልን ነቢዩ ትንቢት ሲናገርለት የወደቁትን የሚያነሳ እግዚአብሔር የታሰሩትን የሚፈታ እግዚአብሔር ይመጣል ተብሎ ቀድሞ በትንቢቱ ተነግሯል ሌላው ነቢይ ናሆም እንዲላል ትንቢተ ናሆም ምዕራፍ 1 ቁጥር 13 ላይ አሁንም ይላል እግዚአብሔር ቀንበሩን ካንተ እሰብራለሁ እስራትን እበጥሳለሁ ይላል ጌታችን ኢየሱስ ክርስቶስ ለጊዜው ታስሮ ጠላትን ለዘላለም በማሰር የታሰሩትም ለዘላለም እንዲፈቱ በማድረግ ወደዚህ ዓለም በስጋ ድንግል ማርያም ተገልጧል ራሱ ባለቤቱ ጌታችን ይናገራል በማቴዎስ ወንጌል ምዕራፍ 27 ቁጥር 2 ላይ በሰሙነ ሕማማት የምንናገረው አንድ ቃል አለ ጌታችን ኢየሱስ ክርስቶስ ሰሙነ ሕማማት በሚባለው ትምህርት ውስጥ ሰሙነ ሕማማት በራሱ የመታመም ሰሞን ማለት ነው ሕማማት በሉ እስኪ ሐመ ማለት ታመመ ማለት ነው ሕማማት ማለት ሕመሞች ማለት ነው ብዙ ሕመም ጌታችን ኢየሱስ ክርስቶስ ታመመ የታመሙትን ሰዎች ሕመማቸው ለመፈወስ ኢሳይያስ በትንቢቱ ነጻ ደዌነ ወጾረ ሕማምነ ሕማማችንን ተሸከመ ደዌያችንን ወሰደ ስለመተላለፋችን ቆሰለ ስለበደላችን ደቀቀ የብዙዎች ተግሳጽን በራሱ ላይ አኖረ ይላል የታመሙት ደህና እንዲሆኑ የታሰሩት እንዲፈቱ እርሱ ታመመ ታሰረ በማቴዎስ ወንጌል ምዕራፍ 7 ቁጥር 2 ላይ አስረው ወሰዱት ለገዢው ለጲላጦስ ሰጡት ይላል እርሱ ታሰረ የታሰሩት ለጊዜው የወንበዴዎች አለቃ የነበረ በርባን ተፈቶ ታየ ስለዚህ ክርስቶስ አምላካችን መጥቶ ታሰረ የታሰርነው ሁላችን ነጻ ወጣን አባቶቻችን ፍታዘውልድ ሁሉ ጊዜ ቅዳሴ ላይ ከመነሰማው የምስጋና የጸሎት ክፍል ላይ እንዲህ ብለው ያመሰግኑታል እግዚኦ ኢየሱስ ክርስቶስ ቃል እግዚአብሔር አብ የእግዚአብሔር አብ ቃል የምትሆን ማህያዊት ወመዳኒት የኛን እስራታችን ቢትነጻ እንዳደረገ ሲመክሩ ታስረ በእንቲአነ ስለኛ ታሰረ ከእስራታችን ሊፈታን ያለው በሕማማቲከ ማህያዊት ወመዳኒት ማህያዊትና መዳኒት በምትሆን ሁናለህ የኃጢአታችንን ማሰሪያ ከኛ ቆርጣ ያራክልን ይሉታል ጌታችን ኢየሱስ ክርስቶስ ታመመ ሲባል የሱ ሕመም እንደኛ እንደ ሆድ ቁርጠት እንደ ራስ ፍልጠት ያለ አይደለም የታመመው በፈቃዱ ነው ሲታመም ቅድስት በምትሆን በከበረች በሕማሙ የኃጢአታችንን ማሰሪያ ከኛ ቆርጦ አራቀልን እንላለን በሕማማቲከ እንለውና ማህያዊት ወመዳኒት መዳኒትና ሕይወት ሰጪ በሆኑ ሕማሙ ህይወት ሰጪ መድኃኒትም የሱ መታመም ህመም ደርሶበት ሳይሆን ለኛ መድኃኒትም ህይወት ሰጪም ሊሆን በዚህ ማመን የኃጢአታችንን ማሰሪያ ከኛ ቆርጣ ያራክልን እንለዋለን ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የታሰሩትን ሰዎች ነፃ ለማውጣት ነው ነገር ግን እንዴት ታሰሩ ሰዎችን ነፃ ማውጣት አይቻልም መጀመሪያ ያሰረውን አካል ማሰር ያስፈልጋል ባለቤቱ እንዲህ ብሏል በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ሰው አስቀድሞ ኃይለኛውን ሳያስር ወደ አሳሪው ቤት ገብቶ የታሰሩትን ነፃ ማውጣት አይቻለውም እንዲሁ አስቀድሞ ኃይለኛውን ያስሩታል ካሰሩት በኋላ ንብረቱን ቀምተው ይወስዱበታል ኃይለኛ የተባለ በጨለማው ዘመን አይሎ ይኖር የነበረና ነፍሳትን ያሰረው ጸላይ ሰናት ዲያብሎስ ነው ስለዚህ አስቀድሞ ኃይለኛውን ሰው ያስራል ብሎ ክርስቶስም ኃይለኛውን አሳሪያችንን ዲያብሎስን ካሰረው አለ
ከሰባቱ አጽርሐ መስቀል በመስቀል ላይ ጌታችን ከተናገራቸው ንግግሮች መካከል አንዱ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አባት ሆይ ስለምን ተውከኝ የሚለው አጽርሐ መስቀል የመስቀል ጩኸት ነው የመስቀል ጥሪ ነው የመስቀል ንግግሩ ነው ይሄን ክርስቶስ አምላካችን የተናገረው የተረሳው ነው አይደለም አንደኛ በሲኦል ስለተተውት ነፍሳት አዳም የተናገረው መናገር ነው ሁለተኛ ለአቅረቦታ ሰይጣን ተናገረው ይባል እስኪ ለአቅረቦታ ሰይጣን ነው አቅረቦት ማለት ማቅረብ ነው ሰይጣን ለማቅረብ ክርስቶስ ተናገረው አሃ ሰው ኤልያስ ኤልያስ ይላል ኤልያስ መጥቶ ይረዳው እንደሆነ እናያለን ይላሉ ኤልማስ ያለውን ይዘው ኤሎሄ ኤሎሄ በሚለው ቃሉ ጸላይ ሰናያት ዲያብሎስ ምን ሰምቶ እውነትም ለካ አለ ክብር ምስጋና ይግባውና ራቁቱን ሰው ወይ ሩቅ ብሲ ነው አምላክነት ለካ ከሱ ጋር የለም ማለት ነፍሱን በሲኦል ስጋውን በመቃብር እንደሌሎቹ ገዛ ለብሎ ቀረበ ሲቀርብ በእሳት ጃንጃ አለንጋ ማለት ነው በነፋስ አውታ መረብ ማለት ነው የነፋስ መረብ የእሳት አለንጋ ወስዶ ጌታችን በነፋስ መረብነት አሰረው በእሳት አለንጋ እየገረፈ በጥልቁ ጠላታችንን ቅድሚያ አሰረው ያንን ካሰረ በኋላ ሙስና መቃብር የመቃብር ጥፋትን አጠፋ በአካል ነፍስ ወደ ሲኦል ወርዶ ሲኦል የነበሩ ነፍሳትን በሙሉ መዝብሮ አሁን ሌባ ሰውን አስሮ በቤት ውስጥ ያለውን ንብረት በነፃነት ይዞ እንደሚሄደው ማለት ነው ራሱ ባለቤቱ ያው በምሳሌ ዘያጽስ ምሳሌ የሚመስለውን ነገር ይወስዳል እንጂ ከተመሰለው ነገር ያንሳል ስለዚህ ራሱ ሲገልጥ እንዳምናል እነሆ እኔ እንደ ሌባ እመጣለሁ ነው ወደኛም ሲመጣ እንደ ሌባ ድንገትም መጥቶ አምላኬ አምላኬ አባት ሆይ እያለ ሲናገር እንደ ተራ ሰው ቆጥሮት ክብር ምስጋና ይግባውና ነፍሱን ከስጋው ላይ ያለው ብሎ እንደ ባርነት 5500 ዘመን እንደነበረ ትውልድ መስሎት ሲቀርበው ገገው አምሰሎ በዚህ በትምህርተ ባት እንዳሰበው አላገኘው ረዮ ሞት እንዘ ይወርድ በስጋ ገገው አምሰሎ ሞት ክርስቶስን በስጋ ሲወርድ አይቶ ነገር ግን ሳተው ይላል ክርስቶስ የተገለጠው አሳሳች የነበረው ዲያብሎስን ለማሳሳት ጠላታችንን ድል ነስቶ አሳሪውን ለማሰር አሳሳቹን ለማሳሳት ነው ዮሐንስ በመልእክቱ ወበንተ ዝንቱ አስተራየ ወልደ እግዚአብሔር ከመ ይንስት ግብሮ ለጋኔ የእግዚአብሔር ልጅ ክርስቶስ በስጋ ድንግል ማርያም ወደዚህ ዓለም የመጣው የጸላይ ሰናት ዲያብሎስን ስራውን ለማፍረስ ነው የሚል መስከረነት ሰጥቷል ስለዚህ አሳሪያችንን አሰር አስቀድሞ ዋናውን ሳያስሩ ከዋናው ንብረቱን መውሰድ ስለማይቻል ባሮች የነበር ለዲያብሎስ የተገዛ ሁላችን ነፃ ወጣን ክርስቶስ አምላካችን አስቀድሞ አሳሪያችንን አስሮ አንድ ነጥብ ላንሳና ወደ ዋናው ሐሳብ ልሻገር እኛ 5500 ዘመን ባሪያ ነበር ምን ነበርን አልኳችሁ ሰው ባሪያ የሚሆነው በሶስት መንገድ ነው ስለሱ ሰፊ አተታ ለመስጠት አይደለም እንደው ሐሳቡን እንዲገባንና እንዴት እንደዳን እንድናውቀው ማለት ነው አንደኛው ሰው ባሪያ የሚሆነው ባሪያ የሚያደርገው ወይም የሚያስገብረው የሚገዛው አካል መጀመሪያ በፈረስ አንገት በጦር አንደበት በጋሻ ደረት እየተመካ ዘምቶ ወግቶ ድል ነስቶ ከማረከው ያ አካል ባሪያ ሆነ ይባላል በውጊያ የተማረከ ባሪያ ይባላል ባጭሩ በምን የተማረከ አልኳችሁ ተወግቶ የተማረከ ባሪያ ይባላል ሁለተኛው ሰው ባሪያ የሚባለው እንደ ዕቃ ሰውን ከገበያ ወጥተው በወርቅ እንክብል በሸማ ጥቅል ተደራድሮ የገዙት እንደሆነ በገበያ የተገዛ ባሪያ ይባላል ባጭሩ በምን የተገዛ አልኳችሁ ተወግቶ የተማረከ ባሪያ ይባላል በገበያ የተገዛ ባሪያ ይባላል ሶስተኛው ባሪያ የሚባለው ሰው ልደቤት ይላሉ ሊቃውንት በቤት የተወለደ የባሪያ ልጅ ባሪያ ባሪያ ሆኖ ከተማረከው አልያም ከተገዛው በቤት ሲኖር ልጅ ከወለዱ ያ የባሪያ ልጅ ባሪያ ስለሆነ የጌቶችን ልጅ ጌታውን ሲያገለግል ይኖራል ማለት ነው ይህን መናገር ለምን አስፈለገ ነገረ ድነት በዚህ የተጠቃለለ ስለሆነ ነው እኛ 5500 ዘመን ታስረን ባሪያ የሆነ በሶስቱ መንገድ ነው ጠላት ዲያብሎስ በፈረስ አንገት በጦር አንደበት በጋሻ ደረት ወደ ገነት ዘምቶ እኛን በከንቱ ዳሴ በእባብ ልብ ተሰውሮ ስለወጋን ስለማረከን ዘምቶ ወግቶን ነው ባሪያ አድርጎ ድል ነስቶ ያሸነፈን በእባብ ልብ ተሰውሮ ወደ ገነት ገባ ከዚያ የከንቱ ውዳሴ ጦር ወደ ልባችን ወርውሮ ወጋን ከዛ ጎትቶ ወደ ራሱ አገር ደግሞ ወሰደን ታውቃላችሁ ጥንቱን በነበረው ይሄ ኮሎናይዜሽን የሚባለው ምዕራባውያን ዓለም እየመጡ አፍሪካውን ግዛት ወይም ሌላውንም መካከለኛው ምስራቅና ወደ ሩቅ ምስራቅ ያሉትን ሀገራት በሙሉ ቅኝ ይገዛቸው ነበር ቅኝ ግዛት የሚባል ታውቃላችሁ ቅኝ ግዛት የሚባል አናቅም በሉ እንጂ ኢትዮጵያውያን ቅኝ ግዛት አናቅም እናቃለን ስለማናቅም
እንዲህ ይባል የሚገዛበት ሰው ወይም ደግሞ ድልነሶ የሚወጋበት መንገድ ነበር ሁለተኛው መንገድ ግን ተደራድረው ይሄ ደግሞ ስሌቨሪ ትሬድ የሚባል የባሪያ ንግድ ተብሎ የሚታወቅ በገበያ መካከለ እንደቃ እንደ ሙክት እንደ ሰንጋ ሰው የታየ በባርነት የተጫነ የሚሄድበት ማለት ነው የባሪያ ንግድ ይባላል ከነዚህ ከሁለቱም የተገኘው ባሪያ ያደርጉታል በቀደመው ዘመን ሰው ባሪያ ሆኖ በሶስቱ መንገድ ነው ያልኳችሁ ለዚያ እባብ ሄዶ ዲያብሎስ በእባብ ተሰውሮ ልክ በፈረስ አንገት በጦር አንደበት እንደ መዝመት ማለት ነው በጦር ወግቶ ድል እንደ መንሳት በእባብ ልብ ተሰውሮ ወደ ገነት ገብቶ አድሮ በከንቱ ዳሴ ጦር ወርውሮ እኛን አሸነፈን ገዛን በምድር መካከለ ስንኖር እዳ ይቀልልናል ብለን እንድንገዛለት ደግሞ ተደራደረ አዳም ገብሮ ለዲያብሎስ ሲዋና መቶ ለዲያብሎስ ተባለ ያኔ ባርነታችን ተስማምተን ደግሞ እንደ ሸማ ጥቅል እንደ ወርቅ እንክብል አንድነት ከሱ ባርነት ላንወጣ ፈቅደን ተገዛንለት ያ ብቻ አይደለም ያዳምና የሔዋን ዘር ትውልድ በሙሉ ለ5500 ዘመን ባሪያ ሲሆን ኖሯል ክርስቶስ የተገለጠው የዲያብሎስን ሥራ ለማፍረስ ነው በሶስቱም መንገድ ክርስቶስ እኛን ከባርነት ደግሞ ነጻ አወጣን መጀመሪያ ልክ እንደ ፈረስ አንገት እንደ ጦር አንደበት እመቤታችን ቅድስት ድንግል ማርያምን እንደ ፈረስ ይዞ ፈረስ ያስተዳደው ለተጻፈ ረድኤተ ሰማ በእግዚአብሔር ይከውን መፍቀሪ ጠበብ ሶሎሞን ለጦርነት ቀን ፈረስ ይዘጋጃል ድል ግን ከእግዚአብሔር ዘንድ ነው ይላል አምባ ላይ ፈረስ ነጭ ፈረስ እግዚአብሔር ለጦርነት ወደዚህ ዓለም የዘመተባት ተጭኖባት የመጣው ፈረሱ እመቤታችን ድንግል ማርያም እንደ ጦር አንደበት ደግሞ በመስቀል ወግቶ ጠላታችን ከእግራችን በታች ረግጦት ነው ነጻ ይወጣ ነው በዚህ መንገድ ነው እንደ መደራደር ደግሞ የሸማ ጥቅል የወርቅን ክብል ዋጋ እንደሚሰፈርለት ለባርነት በወርቀ ደሙ ገዝቶናል ጸጋ ልጅነት እንደ ሸማ ጥቅል ከጎኑ ባፈሰሰው ማየገቦ ሁላችንም ተቤዥቶን ልጆቹ አድርጎናል ከዲያብሎስ ባርነት ነፃ ወጥተን የሱ ባሪያ እንኳን አይደለም የሱ ልጆች አድርጎናል ጥንቱን የባሪያ ልጅ ባሪያ የእስረኛ ልጅ እስረኛ እንደነበረው አሁን ግን የክርስቲያን ልጅ ክርስቲያን ስለሆነኛ በአርባ በሰማንያ ቀን ክርስቲያኖች ልጆች ሲጠመቁ ይኖራሉ ማለት ነው ነፃ ወጣ ነው በእነዚህ ሶስት መንገድ ነው ራሱ ባለቤቱ ክርስቶስ የመጣሁት ለዚህ ነው የሚለውን ቃል ተናግሯል በአንድ ወቅት ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገባ መካነ ትምህርት ማስተማሪያ ቦታ ላይ ቆመ እነሱም ከመጻሕፍቱ መካከል አንዱን መጽሐፍ አሁን እንደምንመለከተው 80 ዋህዱ እንደሆነ መጽሐፍ በአንድ ጥራዝ አልነበረም በፊት የነበረው መጽሐፍ እያንዳንዱ ክፍል በራሱ ክፍል ነው አንኬት አምታችሁ እንዲጣረዛችሁ ብላችሁ ሌሎችን ብትጠይቋቸው እንኳን አያውቁትም ታሪኩን ስለማያውቁ ምክንያቱም በመጽሐፍ የኦሪት መጽሐፍ የሚባል የሙሴ መጽሐፍ ለብቻው የነቢያቱ መጽሐፍ በየዘመናቸው የጻፉት ለየብቻው ሊቀዳ ይኖራል እንጂ አንድነት ተጠርዞ ግን አናገኝም በዚህ በኢሳይያስ ትንቢት ምዕራፍ 61 ቁጥር 1 ላይ የተቀመጠውን ኃይለ ቃል እንዲያነባ የጌታችን የኢየሱስ ክርስቶስን ምኩራብ መካነ ትምህርት ላይ መቆም ተመልክተው መጽሐፉን ሰጡት የኢሳይያስን መጽሐፍ እንዲያነብላቸው ሰጡት ይላል የተጠቀለለውን የመጽሐፉን ክፍልም ከፍቶ ያነብላቸው ጀመር የሉቃስ ወንጌል ምዕራፍ 4 ከቁጥር 17 ጀምሮ እስከ 21 ክርስቶስ እንዴት እንዳነበበና የትንቢቱ መፈጸሚያ ምን እንደሆነ እንዴት እንደተናገረ ታገኛላችሁ እንዲያላቸው የትንቢቱን ቃል አውጥቶ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድሆችም የምስራች ወይም ወንጌል እሰብክ ዘንድ ቀብቶኛልና የተሰበረውን እጠግን ዘንድ ለተማረኩት ነፃነትን ለታሰሩትም መፈታትን እናገር ዘንድ እነሆ ልኮኛልና አለ ይላል የመጽሐፉንም ቃል ጨርሶ አነበበና እንዲህ አላቸው እነሆ ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ አላቸው ይላል ይህ ትንቢቱ የተነገረው ስለ እኔ ነው አምላክ ወልደ አምላክ የሆነ እርሱ ለድሆች የምስራች ወንጌል እንዲናገር ወንጌል እንዲያስተምር የተላከ መሲህ ክርስቶስ መሆኑ ለወደቁት እንዲነሱ ለተማረኩት ነፃነት ለታሰሩት መፈታት የሚሰጥ እርሱ እንደሆነ ነገራቸው ስለዚህ ነፃነትን ሊሰጥ የመጣው ለምርኮኞቹ እሱ ነው መፈታትን ሊሰጥ የመጣው ለታሰሩት እርሱ ነው ይሄ ቃል ትንቢቱ እነሆን ዛሬ በጆሮአችሁ ተፈጸመ ብሎ የዚህ ትንቢት ፍጻሜ የጌታችን ኢየሱስ ክርስቶስ እንደሆነ ተናገረ በሌላም ማሳያ ጌታችን ተአምር ሲፈጽም የዚህ የታሰሩት መፈታት በኔ በኩል ሊደረግ መጥቻለሁ እኔ የመጣሁት የታሰሩትን ለማስፈታት አሳሪውን ለማሰር ለጊዜው ልታሰር ነው ብሎ ተናግሯቸዋል ይመልሳል በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ በሰንበት አንዲት ጎብጣ የምትኖር 18 ዓመት በሙሉ በደዌ ያለ ሴት አመጡና እቺ ሴት እስኪ በሰንበት ያድናት ይሆን አያድናት ብለው ፈተኑት ሲያድናት ሰንበትን ሽሯል ብለው ሊከሱት ነው እንዲህ አላቸው ይቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ይላል
በሰንበት ቀን ከዚህ ስራት ልትፈታ አይገባትም አለ ጌታችን ኢየሱስ ክርስቶስ ይላል። የታሰሩትን ለመፍታት እስራኤልን ነጻ ለማውጣት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። በዘመነ ብሉይ የነበሩትን ደጋግቆቹን እስራት እንዳይጸናባቸው አታፊዙ በሚል ተስፋ የተጠበቃቸው አሁን ግን የታሰሩትን በሙሉ ከእስራታቸው ነጻ አደረጋቸው። ከምን እስራት ነው ትውልዱን የፈታው? እኛስ ከምን እስራት እንድንፈታ ነው የተጠራ ነው የሚለው ጥቂት ነጥባይቼ ጨርሳለሁ። ከምን እስራት ፈታን? ከምን እስራትስ ይፈታናል? ሁለት ክፍል ነው ያለው። ፈታን የቀድሞ ነው። ምክንያቱም ክርስቶስ የመጣው ቀድሞ የነበረውን እስራት ሊፈታን፣ ዛሬ ላለነው ደግሞ በዚያ እስራት እንዳንኖርና ዛሬም ከእስራት ነጻ እንድንወጣ ዋጋ ሊከፍልልን ነው። አብይ ጾሙ ሲመጣ ከአዋጅ ውጪ እንመናገር ራሱ የሚፈቀድ አይደለም። ይሄ የሚነገረው ትንሳኤ ለሊት ቅዳሴ ስንመጣ ከቅድመ ቅዳሴ ኪዳን ካደረሱ በኋላ አባቶቻችን የሚሰጡት አዋጅ ነው። ክርስቶስ ተንሳ ሙታን በአብይ ኃይለ ስልጣን ብሎ አሰሮ ለሰይጣን አጋዞ ለአዳም የሚል ምስክርነት አለ። ክርስቶስ ከሙታን መካከል ነጻ እንድንወጣ ሞትን ድል ነስቶ ተነሳ። ኃይለ ትንሳኤ አደ ለኃይለ ትውልድ ደረሰ። ይሄ በሰው ትውልድ ላይ የትንሳኤው ኃይል አዳዊ ተሻጋሪ ሆኖ እንዲተላለፍ ሞትን ድል ነስቶ በአብይ ኃይለ ስልጣን ክርስቶስ ተነሳ። ሲነሳ አሰሮ ለሰይጣን አጋዞ ለአዳም የሚል ምስክርነት አለ። ሰይጣንን አስሮ አዳምን ነጻ አውጥቶ አይታችኋል። በቤተክርስቲያናችን ነጠላ ሲለበስ ከአመት እስከ አመት ይሄ ምስክርነት አለ። አሰሮ ለሰይጣን አጋዞ ለአዳም የሚል አሁን ነጠላ ስንለብስ መስቀልኛ እናጣፋለን። መስቀልኛ ማጣፋት ወይም መስቀሉን መከተል ጥለታችንን ከጀርባ አድርገን ዓለምን ማለፋችን ወይም እንደ ክንፈ መላእክት ለተልእኮ መነሳታችን ብቻ አይደለም። ነጠላችን የሚያሳየው በነጠላችን ውስጥ ቀኙን እጃችንን ነጻ አድርገን ግራ እጃችንን እናስረዋለን። ይሄን መስቀለኛውን ካጣፋን በኋላ በመስቀሉ ክርስቶስ ያደረገው ይሄ አጋዞ ለአዳም አዳምን ነጻ አውጥቶታል ብለን ወደ ቀኝ ቁመት የመለሰው የአዳምን ክፍል የሚወክለው ነጻ እናደርገዋለን። ግራ እጃችንን ስናስር አሰሮ ለሰይጣን፣ ሰይጣን አሳሪያችን ታሰረ፣ የታሰረው አዳም ግን ነጻ ወጣ የሚለው የምስራች ሁሉ የምንሰብክበት አመታዊ አይደለም፣ ጊዜ ጠበቅ አይደለም፣ ዘወትር የሚሰበክ ምስክርነት፣ ውለታ የሚታሰብበት ትምህርት ቤተክርስቲያናችን አላት። ርዕሰ ሐዋርያት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። በስጋ ሞተ፣ በመንፈስ ግን ሕያው ነው። እርሱ ደግሞ ሄዶ በወኅኒ የነበሩት ሁሉ ነፍሳት ነፃነትን ሰበከላቸው ይላል። በወኅኒ ላሉ ነፍሳት ለታሰሩት ነፃነትን ሰበከላቸው። ስለዚህ ክርስቶስ አምላካችን ነፃነትን ሊሰብክልን በኃጢአት ማሰሪያ የታሰርነው ሁላችንንም ከእስራት ነፃ ሊያወጣን ከመርገም ነፃ ወጥተን ወደ ሕይወት እንድንሻገር ወደዚህ ዓለም መጥቶ ሁላችንም ከእስራታችን ፈታን። ይህንን አስበው አባቶቻችን ከዚህ በኋላ ባርነታችን የዲያብሎስ ሳይሆን እኛ የእግዚአብሔር ባሪያዎች ነን የሚለውን ቃል መስክረዋል። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 115 ቁጥር 17 ላይ እግዚአብሔር ገብርከ ገብርከ ወልደ አመትከ አቤቱ እኔ ባሪያ ነኝ ባሪያህ ነኝ አለ። የዲያብሎስ ባሪያ አይደለሁም፣ በነፍስ በስጋ ያንተ ባሪያ ነኝ። ወልደ አመትከ ደግሞ ለሴት ባሪያም ልጇ ነኝ ሲል የሴት ባሪያዊቱ የእመቤታችን ነው። አመቱ ለእግዚአብሔር ሁሉ እነሆ ሁሉን ለሚገዛ ጌታ ሴት ባሪያዊቱ እኔ ነኝ አለች። እስማሪያ ህማማ ላመቱ የኔን የሴት ባሪያዊቱን ትህትና ተመልክቷልና ስትል በጸሎቷ የመሰከረች የእመቤታችን ልጅ ነኝ የሚለው እያንዳንዱ ሰው ገብረ ስላሴ ወልደ ማርያም፣ እያንዳንዷ ሴት አመተ ስላሴ ወለተ ማርያም መሆናቸውን ዳዊት አስቀድሞ በነፃነት ምስክርነት የክርስቲያኖች ስማቸው ይህ ነው የሚለውን ተናግሮበታል። ከዚያ ጊዜ አንስቶ ሁላችንም ከእስራት ነፃ የወጣንበት ከባርነት ወደ ነፃነት የተሻገርንበት ዘመን እንደተሰጠን በክርስቶስ አምላካችን ምስክርነት ታይቷል። ይመልሳል ታላቁ ነቢይ ኢሳይያስ በትንቢቱ አስቀድሞ ምዕራፍ 22 ቁጥር 2 ላይ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ ይላል። የአንገትሽን እስራት ፍቺ። በአንገቱ ታስሮ የነበረ አሁን ውሻ ቤት ያለመደ እንደሆን የኛ መሆኑን ለማሳየት አስቀድሞ በአንገቱ ላይ ሰንሰለት አድርገን እናስረዋለን። ይሄ ማለት የኛ ነው፣ ከኛ ፈቃድ ውጭ አይወጣም ብለን ባሪያ እንዳደረግ ነው ማለት ነው። አንገቱ ላይ እያንዳንዱ ሰው ቀድሞ የባርነት ቀንበር ነበር። ይሄ የባርነት ቀንበር የሚታይ አይደለም። የነፃነት ስሙ ከተፋቀበት በኋላ ዲያብሎስ ጽነት መርገም የመርገምን ጽናት በልቦናችን ላይ ገና በእናት ማይፀን ደምና ዘር ተከፍሎት ሲኖር እየተቆራኘ ባሪያ አድርገው ነበር። ይህን የአንገት እስራታችንን መፍታታችን ለማሳየት እኛ የእርሱ ባሪያዎች ነን እንጂ ዲያብሎስ ባሪያዎች አይደለንም ስንል አንገታችን ላይ አንገት ማይተብ የአንገት ክር አለን። ባርነታችን የማን ስለሆነ
በስላሴ ልጅነት ያገኘ ነው እኛ የዲያብሎስ ባሪያዎች ሳንሆን የሱን እንላለን ልጆቹንን ባሪያዎቹም ነን ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ከባሩክ ያንተሙኒ ገብረክሙ ኩሎ ዛዘስኩ ክሙ ባሉ አግብርት ጽሩአን ነህነ ወዘይደለወነ ለገብር ገበርነ እናንተ ግን ያዘስኳችሁን ባደረጋችሁ ጊዜ እንዲበሉ ለናደርገ የሚገባንን ስላደረግን እኛ እኮ የማንጠቅመው ባሪያዎቹ ነን እስኪ የማንጠቅመው ባሉ ባሪያዎቹ ነን ማንን አንጠቅመው በሰራኑ ስራ እኛ እግዚአብሔርን ምንም አንጠቅመው እግዚአብሔርን አንጠቅመው ስላመለክ ነው እግዚአብሔር ካምላክነት ሎቶ ስባት ምስጋና ይግባው የሚጨመርለት የለም እግዚአብሔር ከንግስና ከፍ እኛ ስለተገዛንለት ንጉስ እግዚአብሔር ንጉሰ ነገስት አይሆንም የነገስታት ሁሉ ንጉስ ነው እግዚአብሔርስ ንጉስ ሁሉም ቅድመ ዓለም ዓለም ሳይፈጠር እኮ እግዚአብሔር ንጉስ ነው ይላል መጽሐፍ የሚነግስበት ሳያገኝ ንጉስ ነው የሚገዛው ሳያገኝ ጌታ ነው የሚያመሰግነው ሳይኖር ምስጉን የተመሰገነ ነው እግዚአብሔር አምላካችን ለኛ ክብር እንዲጨመርልን ነው ምንገዛለት ለኛ ክብር እንዲጨመርለት ነው ለፈቃዱ የምናድረው ስለዚህ ስናገለግለው የምንኖር እኛ ባሪያዎቹ ማንጠቅመው ለምንጠቀመው የተጠጋ ነው ባሪያዎቹን በሉ ይላል መጽሐፍ ስለዚህ በዚህ ኑሯችን ያንገት ማይተባችን ከእምነት መሰሶ ላይ በፍቅር ማይተብ ታስረ ባርነታችን የሱ እንጂ የዲያብሎስ አይደለንም የሚለው ካንገታችን ላይ የባርነት ቀንበር ሰብረን የባርነት እንስራቱ ሰንሰለቱን በጥሰን ለእግዚአብሔር የተገዛንበት ማሳያችን ነው ማለት ነው። በዚህ እምነት ለምንኖር ለሁላችን ከኃጢአት ማሰሪያን የተፈታን ኃጢአት ቀንበር ይባላል ኃጢአት ገመድ ይባላል ያስራል ሰው ኃጢአት ከሰራ ኃጢአት እንደ ወጥመድ ያስረዋል እንደ መረብ ያንቀዋል ልበ አምላክ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙር 9 ቁጥር 17 ላይ ወደ ግብረ እደዊሁ ተሰግረ ሀጠ ኃጢአተኛ ሰው በገዛ እጁ ስራ ይጠመዳል ይላል በገዛ እጁ ስራ ይጠመዳል ማለት የሰራው ኃጢአት ወጥመድ መረብ ሆኖ ያስረዋል ማለት ነው ይመልሳል መፍቀሪ ጥበብ ሶሎሞን በመጽሐፈ ምሳሌ ምዕራፍ 5 ቁጥር 23 ላይ ኃጥእን ሰው ይላል ኃጢአቱ ታስረዋለች በኃጢአቱም ገመድ ይታሰራል ይላል ሰው በኃጢአቱ ገመድ ይታሰራል የገዛ ኃጢአቱ ታስረዋለች ለዚህ ነው ካህናት አባቶቻችን ጋር እኛ ደግሞ ተጠግተን ቀድሞ ከአዳም ሰንሰለት ነፃ እንድንወጣ ክርስቶስ ፈቶናል ኋላ ግን ስልጣን ሰጥቷቸዋል አሁን አዲስ ቀንበር እንዳይገዛችሁ አዲስ ሰንሰለትም ደግሞ እንዳይጫናችሁ ኃጢአት ሰርታችሁ አትታመኑ ኃጢአት የሰራችሁ ጊዜ በኃጢአት ገመድ ታስራችኋልና ሄዳችሁ ተፈቱ ይላል ቀድሞ ከነበረው ከኃጢአት ማሰሪያ ክርስቶስ ፈቶናል ፈቶናል አልፈታንም ፈቶናል የመጣው ለዚህ እንደሆነ ተናግሯል ነገር ግን ድህነቱ አንድ ጊዜ ተፈጽሞ ያለቀ ነፃ ወጥተናል ብለን የምንናገረው ሳይሆን በገዛ ኃጢአታችን ደግሞ አሁን እንታሰራለን ኃጢአተኛ ሰው በገዛ ኃጢአቱ ገመድ ይታሰራል ተብሎ ተነግሯል ከኃጢአት እስራት ነፃ ለመውጣት ደግሞ ካህናት ያስፈልጋሉ ካህናት ያስፈልጋሉ መጀመሪያ በቅዱስ ጴጥሮስ መነሻ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ኋላም በመዳረሻው ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ አንዴ ለቅዱስ ጴጥሮስ ኋላም ለሁሉም ሐዋርያት በምድር ያሰራችሁት በሰማይ የታሰረ ይሆናል ማሰር ብቻ አይደለም በምድር የፈታችሁት በሰማይ የተፈታ ይሆናል እስኪ በምድር የፈታችሁት በሉ በሰማይ የተፈታ ይሆናል እስኪ ጠይቋቸው ከዚህ እምነት ውጪ ያሉት በምንድን ነው የሚያስሩት በምንድን ነው የሚፈቱት ምንድን ነው መታሰርና መፈታት በሏቸው እንግዲህ የመፍታት ስልጣን ያላቸው አንዴ ክርስቶስ ፈቶናል በቃ በጸጋው ድነናል ነፃነን ብለው የሚያስቡ ሰዎች አሁን ደግሞ ለነሱ አዲስ ስልጣን ሰጥቷቸዋል ገና እናንተ እኔ እንደፈታሁት ከዚህ በኋላ ላለው ትውልድ ደግሞ የምትፈቱት አካል አለ ብሏቸዋል የሚፈቱበትን ስልጣን ሰጥቷቸዋል ወሃቦሙ ስልጣን ዘከማሁ ከመይፍቱ ኩሎ ማይሰረ አመጻ ከመይፍቱ ዘይትፈታ እንደራሱ ያለውን ስልጣን ሰጣቸው የኃጢአትን የአመጻን ማሰር እንዲፈቱ የማይፈታውን ይፈቱ ዘንድ ተመልከቱ ለካህናት የሰጠው ስልጣን ይሄ ማንንም የማይፈታውን ካህናት ይፈታሉ የሚፈቱት ከኃጢአት ማሰሪያ ነው አሁን በዚህ ዘመን ኃጢአት ያልሰራ የለም በደል ያልፈጸመ የለም አይታችኋል እግዚአብሔር አምላካችን ተቆጥቶ አንዴ ኑሮ ተወደደ ብለን በረሃባልን ጋር እንገረፋለን መልሶ ደግሞ እርስ በርስ መነካከስና መበላላት ነው ጦርነቱም ያጠቃናል ከዚያም አልፎ ደግሞ አዳዊ መማል ተላላፊ በሽታ የሰው አንደበቱ የሰው አፉ ቃል እየተናገረ ሰውን የሚያድን ሳይሆን በወጣው እስትንፋስ ሌላውን እየገደለ በሽታ የሚተላለፈውን የሰው እስትንፋስ እንኳን የሰው ቃል የሰው እስትንፋስ የተጠላበት ዘመን ላይ ደርሰናል እንዲሆነ ሰው እግዚአብሔር እንዳዘነበት ከተገለጠ እያንዳንዳችን ሰውነታችን ያቆሰለ መንፈሳችን ያረከሰ ነፍሳችን ያጎሳቆለ ኃጢአትና በደል ፈጽመናል አሁን
ይሄ ጊዜ ከዚህ በኋላ ህማማቱን እናስብበት ነው እያንዳንዳችን በተለያየ መልኩ የታሰርንበት ነው አንዳንዱ ሰው ገንዘብ በመውደድ በፍቅር ነው አይታሰራ አንዳንዱ ሰው በሹመት በስልጣን ይታሰራ አንዳንዱ በእውቀት በማስተዋል ይታሰራ ይሄ ሁሉ ስራት ነው በመጽሐፍ እስራት ተብሎ ተገልጧል እውቀት እስራት ነው ሰው ባወቀው መጠን ሲታበይ ልቡ በኃጢአት ታስሯል ሰው በገንዘብ ብዛት ሲታበይ ልቡ በፍቅር ነው አይታሰራ ሰው በስልጣን በሹመቱ መጠን ሲታሰር ልቡ በፍቅር ሲመት ሹመቱን በመውደድ ታስሯል ታላቁ የጉባኤ መሰብሰቢያ መነሻ የሆነው ቀደም ሲዘመርለት የሰማን ኒቆዲሞስ ከሶስቱ ነጻ አስራት የወጣ ሰው ለሊት መጥቶ በሌሊቱ ጌታችን እግር ስር ተቀምጦ ኒቆዲሞስ ከፈሪሳውያን ወገን ነው ፈሪሳውያን የሚባሉት ጌታችን ሲመጣ ከነበሩ ሶስት ነገዶች መካከል አንዱ ነው ጌታችን ሲመጣ ኤሴዎች የሚባሉ ነበሩ ሰዱቃውያን ነበሩ ፈሪሳውያን ነበሩ ኤሴዎች በዝ መካከል አይኖሩም ቁምራን በመትባል ሙት ባህር አጠገብ ባለው ዋሻ አውስቦና መባልት ምግብና ጋብቻን ተጸይፈው መጻሕፍት እየጻፉ በጾም በትግል ተወስነው የሚኖሩ ናቸው በተአምራት መጥቶ መሲሁ ነጻ ያወጣናል ብለው ተስፋ የሚያደርጉ ናቸው ሰዱቃውያን የሙሴን መጻሕፍት ይቀበላሉ የነቢያቱን ትንቢት ያቃልላሉ እንዲሆነው መንፈስ ነፍስ የሙታን መነሳት የለም ብለው የሚክዱ የሚጠራጠሩ ሰዎች ነበሩ እነዚህን ሁሉ ግን የሚቀበሉና የመሲሁን መምጣት ከቤተ መንግስት ነው የሚሉ ቤተ ክህነትም ቤተ መንግስትም ስልጣን የነበራቸው ደግሞ ፈሪሳውያን ናቸው ፈሪሳዊ የሚለው ቃል ታራሽ ልዩ ማለት ነው ፈሪሳዊ የተለየ ማለት ነው ወአሎ አሁዱ ብእሲ እንፈሪሳውያን ዘስሙ ኒቆዲሞስ ወወቱ መላኩ ሙላዩድ ይላል የአሁድ አለቃቸው የሆነ ከፈሪሳውያን ወገን ኒቆዲሞስ የሚባል አንድ ሰው ነበር ባለስልጣን ነው ኒቆዲሞስ ፈሪሳውያን ጋር አብሯል ደግሞ ባለጸጋ ባለሀብት ነው ሰዎች በአቅማቸው የማይገዙትን ነገር ገዝቶ የሚኖር አላያችሁ ጌታችን ኢየሱስ ክርስቶስ በተሰቀለ ሰዓት ከመስቀል እነ ዮሴፍ ዛርማትያ ሲያወርዱት ኒቆዲሞስ ምን አደረገ በአዲስ በፍታ እንዲገነዝ ዋጋ ውድ የሆነ ሽቱ ከከርቤ ጋር ገዝቶ የመጣ ሰው ባለሀብት ነው ባለስልጣን ነው ባለሀብትም ነው ደግሞ ሊቅ ምሁር ነው አንተ የአይሁድ መምህር ስትሆን እስመ አንተ ሊቆሙ ለአይሁድ የአይሁድ መምህራቸው አንተ ስትሆን እንዴት ይሄን አጣውቀን ብሎታል ክርስቶስ ያሁድ መምህር ነው ባለ ስልጣን ነው ደግሞ ባለ ሀብት ነው ሊቅ ነው ዕውቀት ያለው ሰው ባለ ሀብት ነው ብዙ ገንዘብ አለው ባለ ስልጣን ነው ያይሁዳውያን አለቃቸው ተብሎ የተሾመ ሰው ነው እልቅናው ባለ ሀብትነቱ አዋቂነቱ ከመማር ያልከለከለው ጌታችንና ኮሮ ከግሩ ስር ተቀምጦ በሌሊት ለዚያ ይማር የነበረ ሰው እንዴት አስረው የሚኖሩ ብዙ ሰዎች አሉ ዛሬ ለዚህ ነው ገንዘብ እስራት ሆኖባቸው የሚኖሩ ሰዎች አንድ ሰው በመጻፋችን ላይ ሐዋርያት ሥራ ምዕራፍ 8 ቁጥር 18 ጀምሮ እስከ 23 ሲሞን መሰሪ የሚባል በሰማርያ የነበረ ከፊሊጶስ ጋር እየተባበረ የሚኖር ሰው ነበር ፊሊጶስን ተከትሎ የሚኖር ከዛ በኋላ ምን አየ ሐዋርያቱ እጃቸውን እየጫኑ ተአምር ሲያደርጉ ተመለከተ ከዚያ በእናንተ ያለው ስልጣን በኔ ላይ እንዲያድር እኔም እጄን እየጫንኩ ስልጣን እንድሰጥ ዶችን አጋንንትን እንዳርቃቸው ፈልጋለሁ ይሄን ስልጣን ስጡኝ እስኪ ብሎ ገንዘቡን አመጣና አዋራ ተግር ስር አስቀመጠ በዚህ ገንዘብ ይሄን ያልጸጋ ስጡኝ ብሎ ማለት ነው ቅዱስ ጴጥሮስ ራስ አዋራት እንዲያለ ሲሞንም ይላል በአዋራት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘቡን አመጣላቸውና እጄን የምጨንበት ሁሉ መንፈስ ቅዱስን እንዲቀበል በእኔም ደግሞ ይሄን ስልጣን ስጡኝ አለ ጴጥሮስም እንዲያለው የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋ እንግዲህ ስለ ክፋት ንስሐ ግባ በመራራ መርዝና በአመጽ እስራት እንዳለ አይሃለሁ አለ መራራ መርዝ የአመጽ እስራት ተባለ ፍቅረ ማር ገንዘብን መውደድ በገንዘብ ሁሉን አድርጋለሁ ብሎ የሚያስብ ሰው አለ ዛሬ ገንዘብ ስላለው ብር ስላለው ሀብት ስላለው ሁሉን ነገር አለ ብሎ የሚያስብ ሰው ማለት ነው እንዴት እንኳን ልጆቻችንን ቀርጸን እንደምናሳድጋቸው እንኳን አናውቅም በገንዘባችን በሀብታችን ሁሉ ማድረግ እንደምንችል ስለምንነግራቸው ገንዘብ ካለ በሰማይ መንገድ እንዳለ የሚያስቡ ልጆች አሉ። ይሄንን ያስበው ሰው ምን አለ ብሬ ወጥቶ ይግባ የሚል ሰው አለ። ብሬ ይጨነቅበት የሚል ሰው አለ። በቃ ገንዘብ ካለ ዛሬ ምንም አታደርገዋለህ ይላል ሰው። ይሄንን ነው ቅዱስ ጴጥሮስ አንስቶ መራራ መርዝና አለ መራራ መርዝና የአመጽ እስራት አለ ገንዘብ መራራ መርዝ ጌታችን ኢየሱስ ክርስቶስ ጾሞ ጸልዮ በዚህ ጊዜ ለኛ ምሳሌ ሲሆን ድል ከነሳቸው የኃጢአት ራሶች መካከል አንዱ ፍቅረ ነዋይ ገንዘብን መውደድ
ጌታችን ተላልፎም ከዚህ ዓለም የተሰጠው ገንዘብን በመወደድ ይሁዳ ገንዘብ ስለወደደ ነው ከሐዋርያት ማህበር አምልጦ ወጥቶ በ30 ዲናር የዘላለም ስንቁን የድሜ ልክ ቀለቡን ሲሸጥ የነበረው እንዴ ላል ቅዱስ ጳውሎስ አንደኛ ጢሞቴዎስ መልእክት ምዕራፍ 6 ቁጥር 10 ላይ ገንዘብን መወደድ የኃጢአት ስር ነው ይላል የሰማችሁ ገንዘብን መወደድ ምንድነው አንዳንዶች ይሄን ሲመኙ ከሁለት መንገድ ወጥተው ራሳቸው ወግሉናል ተመልከቱ ገንዘብን በመወደድ ብርን በመወደድ ሀብትን በመናፈቅ አንዳንዶች ከእውነት መንገድ ወጥቷል። ዛሬም በጣም ገንዘባቸው ከመወደዳቸው የተነሳ ሀብትን ለማከማቸው እንቅልፍ ከማጣታቸው የተነሳ ከእውነት መንገድ ወጥተው የሚታሰሩ ሰዎች አሉ። እናንተ በፍቅረ ነዋ የታሰራችሁ እስራት እንዳይጸናባችሁ አታፊዙ። ይህንን ያለው የታሰረ ሰው አለ። አሁን አታፊዙ፣ እስራቱ እንዳይጸናባችሁ ባይሆን ገንዘባችሁን እወቁበት፣ አስራት በኩራት አውጡ። ባይሆን ገንዘባችሁን እወቁበት፣ ለድሃ ለችግረኛው መጽውቱ። የዘላለም ስንቅ የድሜ ልክ ቀለብ የሆነውን ቃሉን የሚሰማ ሰው ገንዘቡን ለቤተሰብ እውነት ነው። ገንዘብ ካለ በሰማይ መንገድ አለ። ገንዘብ ካለ በሰማይ መንገድ ያለው ግን ወደ ሰማይ የሚያደርሰው መንገድ ድልድይ በመስራት ነው። ከእግዚአብሔር ጋር የሚያገናኝ ድልድይ ካልሰራን ቤትን በጨረቃ ላይ ብትሰራ እኔ ከዛ ወርዳለሁ ይላል እግዚአብሔር። ገንዘብ ስላለ ሰው ማር ስለመውጣት የሚቻለው ይመስለዋል። ገንዘብ ስላለው ከየትኛውም ዓለም ወደሚፈልገው ዓለም መሻገር እንደሚቻል ይመስለዋል። ምናልባት በስጋ ዓለም ያስብ ይሆናል። ከስጋ በኋላ ያለውን ዓለም ግን ሰው መኖር አይቻለው። ጥቂት ላለው ለስጋ ዓለም እንዲህ ይላል፣ ነገር ሞታለን፣ ዛሬ እንብላ እንጠጣ ብላችኋል። እውነት እላችኋለሁ ይህ ቃል በሰራዊት ጌታ እግዚአብሔር ዘንድ ተሰምቷል። እውነት እላችኋለሁ እስክትሞቱ ድረስ የኃጢአታችሁ አይሰረይም። ስሬት የሌለው ኃጢአት አንዱ በገንዘብ እየታበዩ በፍቅረ ነዋይ ተወግቶ መኖር ነው። የአመፅ ማሰሪያ ነው። መራራ መርዝ ነው። ሰዎችን ከሁለት መንገድ የሚያወጣው ይሄ ነው። ደጉ ሰው ኒቆዲሞስ ግን ታስሮ ሳለ በእስራቱ ያላፈ ዘመን ባለሀብት ነው፣ ብዙ ገንዘብ አለኝ፣ እኔ እንዴት እዚህኛው የተናቀ ሰው ጋር መጥቼ ቁጭ ብዬ እማራለሁ አለ። ክርስቶስ አምላክ ቁጭ ብዬ እንዴት እማራለሁ አላለም። ክርስቶስ አምላካችን ወደዚህ ዓለም ሲመጣ ድሃ ሆኖ ነው የተገለጠው። ሐዋርያቱ የእሱ ተከታዮች እንዘ አልብነ ኩሎ በነ፣ ምንም የለንም ግን ሁሉ የኛ ድሆች ነን፣ ግን ብዙዎችን ባለጠጎች እናደርጋለን ይላሉ። የታመምን ስንመስል ብዙዎችን የምናድን የምንፈውሰው እኛ ነን እያሉ መሰከሩ። አሁን ዛሬ በእንዲህ አይነት መንገድ የሚኖሩ በገንዘባቸው አውቀውበት ድሃ ችግረኛውን እየረዱ ከእግዚአብሔር ጋር ንግድ መፈጸም ነው። በጣም በብዙ ንግድ የካበተ በባለጠግነትም ደግሞ የተነገረላቸው ብዙዎች አንዱ የተባሉ ሰዎች እናውቅ ይሆናል። ነገር ግን እግዚአብሔር እንኳ በስም የማያውቃቸው እጅግ ደስ የሚል መጽሐፍ ቅዱስ ታሪክ አለ። አንድ ባለጸጋ ሰው ነበረ። አንድ ድሃ ደግሞ በእሱ ደጃፍ የወደቀ ስሙ አላዛር የሚባል ይላል። እጅግ የሚደንቀው ወሃሎ አሃዱ ሲባል አንድ ባለጸጋ ሰው ነበር ነው የሚለው። ስሙን እንኳን አይናገርም። ሊቃውንቱ ስሙንም ሲነግሩት የዛ ባለጠጋ ሰው ስሙ ነዌ ነው ይላሉ። ነዌ የሚባለው በሊቃውንቱ ትምህርት ነዌ ማለት ባለ ነዋይ ሆነ ማለት ነው። ባለ ሀብት ነው ስሙ፣ ወይ አቶ ነዋይ እንደማለት እንዲያነሳው ነበር። ድሃው ግን በስሙ ታወቀ። ድሃው በስሙ የታወቀው ባለጠጋው ግን ስሙ ያተናቀው ያልተጠቀሰው እግዚአብሔር አምላካችን ስላላወቀው። አላወቀው ማለት የማያውቀው የለም፣ ነገር ግን ስለናቀው። የማያውቁትን እግዚአብሔር አያውቃቸው። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል ይላል። በእግዚአብሔር ለመታወቅ በእግዚአብሔር መታመን ያስፈልጋል። የታመኑለትን ሰዎች እግዚአብሔር ያውቃቸዋል። ያልታመኑለትስ ይኸው ዘይት ፍለጋ ወደ መንደር ሄደው ከነክሩ የተመለሱ እምነት አለን የሚሉ ግን ያላወቁትን ሰዎች አማን አማን እብለክን እየአምረክን እውነት እውነት እላቸዋል አላውቃችሁም አላቸው። እንዲህ ከመባል በቸርነቱ ይጠብቀን። ኃጢአት ማሰሪያ ሆኖ ሰውን የሚገዛው ዛሬ ከፍና ዝቅ ያለ የኑሮ ውድነት ሰውን እየከፋፈለ እርስ በርስ የሚያስተያየው ብዙዎች ገንዘባቸውን በመወደዳቸው ሀብታቸውን በማፍቀራቸው ሌላው ይረፍ እኔ ግን ይህን እየበላው ልትረፍ ብለው በመጨነቃቸው እንዲህ የሚሉት ታስረዋል። እስራት እንዳይጸናባችሁ አታፊዙ። ገንዘባችሁ ለዳለ ችግረኛ ሰጥታችሁ እግዚአብሔርን አክብሩበት። እውቀታቸው እስራት የሆነባቸው ሰዎች አሉ። መጽሐፍ እውቀት ያስታበያል ፍቅር ግን ያንጻል ይላል። ማወቃቸው የሚጠጉበት ስፍራ እስኪያጡ ድረስ የሚጠበቡበት ሰዎች አሉ። ጠቢባን የሚባሉ ተጠበው የሚቀርቡ ሰዎች አሉ። አወቅን ሲሉ ሌላውን የሚንቁ፣ ሌላውን የሚያቃልሉ፣ ሌላው የሚደርስባቸው የማይመስላቸው እነሱ የቆጠሩት ፊደል ከስጋ ዓለም የሚያሻግር የሚመስላቸው። ነገር ግን እግዚአብሔር የሞኞችን ጥበብ የመረጠው የዚህን ዓለም ጠቢባን እውቀታቸውን ድል ለመንሳት ነው። ያ ብቻ አይደለም፣ እውቀትና ሀብታቸው ብቻ ሳይሆን ስልጣናቸው ዛሬ ገመድ ሆኖ የሚያስራቸው ብዙ ሰዎች አሉ። በስልጣናቸው የሚታበዩ ጊዜ እንደሰጣቸው አስበው ሌላውን የሚገፉና የሚንቁ ብዙ ሰዎች አሉ። በሉቃስ ወንጌል ምዕራፍ 16 ቁጥር 13 ላይ ጌታችን ኢየሱስ ክርስቶስ
እንደ የሚል ትምርት አስተማር አልቦ ገብር ዘይክል ለክል ያጋይ ተቃደው ከናንተ መካከለ ሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም አለ ወይ አንዱን ይወዳል አንዱን ይተዋል ደግሞ አላቸው ከዚያ በኋላ በመካከለ ፈሪሳውያን ናቸው የኒቆዲሞስ ዘመዶች ማራሉ እንት ምርት ገንዘብ የሚወዱ ፈሪሳውያን ቃሉን ሰምተው ያፈዙበት ነበር እስኪ በሉ ቃሉን ሰምተው በሉ ያፈዙ ነበር ቃሉን ሰምተው ያፈዙት ለምንድን ነው ገንዘብ ስለሚወዱ አይደል አንድ አንድ ጊዜ እንዲህ ነው እናደርገው አሁን ትንሽ ገንዘብ አለ ብለው የሚታበይ ሰው አለ እርግጥ እዚህ ሀገር እንኳን ባላብት የለም ያው ለኛ ነው በኑሮ ድነት ላለው ኑሮ ለተጫነው ሰው ራሱን ከፍ እንዳደረጋ ሰው ባላብት ነኝ ይላል እንጂ እሱ ወጣ ካለ ከሌላ ባላብት ደግሞ ለማኝ በምትለመነው ሀገር ጥላስር የሚኖር በስጋ ብዕር በምድራዊ ሀብት ከሌላ የምንጠብቅ ነን እኛ ሰብሳራን ከሳራ በታች ያሉ ሀገራት በሙሉ ሌላ በሚመጸውተን ምጾታ ጥላስር ሆነን ነው እንደ ባላብት የምንታይ ሁሉ ደሃ ነው ግን ያው ደሃው ምስኪላሉ የደሃ ደሃ የሚባል ደግሞ አለ መሰለኝ አይደል እዶ አመልክቱ እስኪ የደሃ ደሃ በሉ እየተባለ ከደሆችም ደሃ አንድ ወቅት ወይ ደጉ ሳማሪታን ተደ በዚህ ዘመን ደጉ ሳማራይ ወዴት ይገኛል የሚል ስልጣና በመጽሐፍ ቅዱስ ማህበር ይሰጠ ነበርና የመጀመሪያው ስልጣና ይዘው ከመጡት መካከለ አንድ ከኡጋንዳ የመጣ ሰው ነበርና አንድ ጥያቄ ጠየቀ ሰልጣኞቹን ወይም ሰልጣናው ነገ ያሰለጥናል የሚባሉት ምን ጥያቄ ጠየቀ ኢትዮጵያውያን ግን ደሃ መሆን ያቃታችሁ ለምንድን ነው ብሎ ጠየቀ አሁን በዛ የነበረው ሰልጣኝ መልስ ይመልሳል እኛ ኢትዮጵያውያንማ ደሃ መሆን ያቃተን እግዚአብሔርን ስለምናመልክ ነው ደሃ ማን ነው ነው ይላል እኛ ኢትዮጵያውያንማ ደሃ ያልሆን ነው ደሃ መሆንም ያቃተን እርስ በርሳችን ስለምንዋደድ ስለምንፋቀር ነው ይላል ይመልሳል አይ ጥያቄውን አላገኛችሁትም ማለት ደሃ መሆን ያቃታችሁ ለምንድን ነው መሰላችሁ ስለማትሰሩ ነው ስለማትፋቀሩ ነው ስለማትደክሙ ነው የሚደክም ሰውማ ደሃ ወደ መሆን ለካ ከደህንነት በታች ነን እኛ እንደሱ አሰብ ደሃ መሆን ያቃታችሁ ይብሉ ከደህንነት ጠለል በታች ስላለን ወደ ደህንነት እንድናድጋስቦልን ኖሯል በርግጥ ነው በስጋዊ ባለጠግነ ብዙ ደሃ ልንመስል እንችላለን እርግጥ ዛሬ የመንፈስ ደህንነትም ደግሞ እኛ ዘንድ አለ መንፈሳዊ ደህንነት ሳይሆን ከመንፈሳዊ ሀብት ደህንነት ሆኖ ማለት ነው በዚህ ወጥላ ስር ምን ተታወቀው የሚያፈዙት እነዚህ ፈሪሳውያን ገንዘብ ስለሚወዱ በቃሉ የሚያፈዙት ሊቃውንት አዋቂ ስለነበሩ በቃሉ የሚያፈዙት ባለስልጣናት ስለነበሩ እንዲህ ሆነው የሚኖሩ ነበር እኛን ይናገረናል እንዴ ባይሆን ሰዱቃን ይናገራቸው እንጂ የሚሉ ሁሉ ጭምር ማለት ኒቆዲሞስ ግን እንዲህ አልነበረም እንዴት ተናገረኛል አንተ ይሄን አታውቅም ሲል አታውቅም ትለኛል እንዴ አላለም እኛ አለማወቃችን እንኳን ሲነገር አንቀበልም እኮ አይደል ደካማው ስድካው ሲነገረው ስንፍናው ሲነገር አሁን እንኳን ፈገግ ፈገግ ያሉ ሰዎች አሉ ደሃ ነው ሁላችንም ሰ አይ ይሄ ምን ማለት ነው የሚል ሰው አለ እንዲህ ሲነገረ ድካም ይማል ለዚህ ነው እንዲህ ሲነገራቸው ስለማወዱ አሁን እኛን መተው እንዲህ የሚናገሩን ሰዎች ነው ባሁን ቢያስጨበጭቡልን ምን አለ ባሁን ቢያመሰግኑ ምን አለ የሚሉ ሰዎች አሉ ቢያወድሱን ምን አለ እንዲህ ምን ዘለፍ እንዲህ ምን ገሰጽነን እንደኛ የሚሉ ሰዎች አሉ አይደለም ደሃ ሆነን በድህነታችን ሳናውቅበት ቀርተን ባለጸጋ እንኳን ሆኖ ኒቆዲሞስ ባለጸግነቱን ትቶና ንቆ ከጌታው ግር ስቆጭ ብሎ የሚመርሰው ነበር ባለስልጣን ነው መልአኩ ምላሁት ያይድ አለቃቸው ነው አለቃ ሆኖ ይያለ ከሌሎችም ጋር እንኳን ስለ ክርስቶስ እየመሰከረ ታው በጋችን እንዳልተጻፈ ይሄንን ሰው እንዲያታድርጉት ይያለ ይከራከር ነበር በሱ የደረሰው ይدرسብኝ ብሎ በቁርጥ ሊና ስለ ክርስቶስ ወገኖ የቆመ ሰው ከመከራው በኋላ ሁሉ ተጥለው ሲሄዱ ከመስቀሉ አውርዶ በአዲስ በፍታ ገምዞ በስርዓተ ነገስት በነገስታት ስርዓት በአዲስ መቃብር ውስጥ ያኖረው ይሄ ኒቆዲሞስ ስልጣኑ ከጌታ የሚያርቀው አልነበረም ሀብቱ ከጌታ የሚያርቀው አልነበረም እውቀቱ ከጌታ የሚያርቀው አልነበረም በእንዲህ አይነት ገመድ እስራት ታስረው እውቀታቸው ትዕቢት እየፈጠረ ገንዘባቸው ከሌላ የሚለዩበት ትምክህት እየሆናቸው ስልጣናቸው ማንንም አይተጋና አይدرسብኝ የሚል አይታቸዋል አንዳንድ ሰዎች ሲያርፉ እንደ ሰው እንኳን ማለፍ አይፈ መንገድ ያዘጋሉ በዚህ መልኩ እኔ ካለፍ ሰው አይቶኝ አይለፍ እንኳን ይላል ሰውን መስል እንደ ሰው ኖሮ የሚገለጡ እንኳን ባለስልጣናት ይሉ ነገር ግን የሚማር አሁን አንድ ባለስልጣን ቢመጣ እዚህ መካከለ እንዴት ከሰው ጋር ማራሉ ይላል እዚህ ደግሞ የተለመደ ድንገት እንኳን ካለ ሌላ መኪና እንኳን ይዞ ይመጣና መኪናው ስተቀምጦ ወይ መስተው ዝቅ አድርጎ ነው ትምርት የሚማረው የቦሌስ እንዴት ከዚህ ወንበር ላይ እንዴት ከሰው ጋር ቀመጣለ የሚል ብዙ ሰው አለ አሁን መኪና ውስጥ ያላችሁትን እየዘለፍኩ አይደለም ላይ መቻችሁ ይችላል በተለያየ ጉዳይ ብዱ ላይ ስማማችሁ ይችላል ቀን እንዳይመስላችሁ ሌሊት ቁር በነበረበት ሰዓት ያ ባለሀብቱ ኒቆዲሞስ ግን ከጌታው ግር ስር የተማረ ያ ባለሀብት አይደለም ባለስልጣን የነበረው መዓልተ ይምህር በመኩራብ ወሌሊተ ይበጊት ውስተ ደብረ ዘይት ቀን በመኩራብ ሲያስተምር ሌሊት በደብረ ዘይት ሲያድር በሚያድርበት ደብረ ዘይት ኤሎን ዋሻ ውስጥ ተገኝቶ ከጌታው ግር ስር ቁጭ ብሎ ነበር ቀድሞ ሌሊት ይመጣል
anya aski sawu sabsab kale bwala limta nu milon kwad beta kristyan lehela bota kwad sabsaba biun ande bale sultan aski majemera sawu sabsab bibal tarkam kam siun nigeruy dewul keza bwala metallo nu milon qadmo wede geetaw metto yemimar bale sultan igermachewal qadmo wede geetaw metto yemimar muhu igermachewal qadmo wede geetaw metto yemimar bale tsanga igermachewal ayud farisan yesu gebech gin qalun samto yafezubet neber ilal talaqu nabiy መፍቀሪ ተበል ሶሎሞን በመጻፈ ምሳሌ ምዕራፍ 14 ቁጥር 9 ላይ እንዲህ አለ ሰነፍ በኃጢያቱ ያፌዛል እስኪ በሉ ሰነፍ በኃጢያቱ ያፌዛል አሁን የተሸከመው ኃጢያታችን ይያጎበጠን ያዘልነው በደላችን ይያደቀቀን ከመሬት ጋር ይደባለቀንም ኃጢያት ሰርታል ሲባል የሚያፌዝ ብዙ ሰው አለ እግዚአብሔር አምላካችን በመረቱና በቸርነቱ ኃጢያታችን ሳይጥለን ኃጢያታችንን በሊናችን ዘክረን ባንደበታችን ዘርዝረን ላበ ነፍሳችን ነገርን ጥለን እንድንከብር እስራት እንዳይጸናብን ከፌዝ ርቀን እንድንኖር በመረቱ በቸርነቱ ይርዳን ከፊታችን ያለው ትልቁ በዓለ ሆሳዕና የታሰሩት የሚፈቱበት በዓል ነው አላያችሁ ማያይቱን ከወርንጫይቱ ጋራ ሐዋርያቱን እንዲያላችሁ ወደፊታችሁ ዳንሽ ከተማግቡና ታስራት አገኛላችሁ ፍተውዎ ዋም ጸውዎ ሊተ ፈታችሁ ለኔ አምጡልኛል አያይቱን ከወርንጫይቱ ጋራ ፈተው ጌታ እንዲቀመጥባት አመጡ ስራት እንዳይጸናባችሁ እንዳታፈዙ ስትፈቱ እንኳን እሺ በሉ አባቶቻችን ሊፈቱን ነው አሁን የጨለማውን ዘመን ለናስ ዋዜማ ላይ ነን እስኪ መተን እንፈታ ከአባቶቻችን እግር ስር እንውደቅ ኃጢያታችንን እናገር ሐዋርያቱ ይፈታሉ ታስሮ በመቃብር ተረግጦ ተውጦ በሲኦል ሲማቀቅ የነበረው የአራት ቀን ሬሳ አላዛር ከመቃብር አፉጣ ብሎ ከጠራው በኋላ ሐዋርያት ላከና ፍተውዎ ሄዳችሁ ፍቱት ይሄድም አለ አሁን ካህናቱን አዟቸዋል ፍቷቸውና ይሂዱ ተብለናል ተፈቶ ለመሄድ ግን እኛ ፈቃደኛ አንሆን እስራት እንዳይጸናብን ያፌዝን ኃጢያታችንን ደብቀን ከእግዚአብሔር እንዳንጣላ በመረቱ በቸርነቱ መንፈስ ቅዱስ የሚያውቀውን ዲያብሎስ ጸላይ ሰናያት የበጎ ነገር ጠላት እርሱ የሸመቀውን በሊናችን ዘክረን ባንደበታችን ዘርዝረን ላበ ነፍሳችን ነግረን ከኃጢያት ባርነት ነፃ ወጥተን በመንግስቱ ዜግነት ካላቸው ጋር እንድንደመር በቀኙ አቁሞን ንኡሃቤ ቡሩካኑ ለአቡ ትረሱ መንግስተ ሰማያት ዘድሉ ለክሙም ቅድመ ይፈጠራለን ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ አባቴ ቡሩካን ወደ እኔ ነው የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን ለአባቶቻችን ያለን ክብር ለኦርቶዶክሳዊቷ ተዋህዶ ሃይማኖታችን ያለን ፍቅር በእምነት ያለን ጽናት በተጋሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን እግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀበለን ክብሩን እንድንወርስ ሁላችንን ፍጻሜ ያሳምርልን ከታላቁ ደገኛው ሰው ከኒቆዲሞስ ከአዳምና ከእናታችን ሔዋን ከማርያም ግብጻዊት ረድኤትና በረከታቸውን ያሳድርብን እመይስት ቆ አንተ ሙለ በመንፈስ አርቶሪን ያለጋባ ቢጨምርኩትን ስጭ የሚያጎደልኩትን መምራን ሊቃውንት አባቶቼ መንፈሳዊን እግዚአብሔር ቤተሰቦች አርሙኝ እስራት እንዳይጸናባችሁ አታፊዙ ይቆየን ወስባት ለእግዚአብሔር